ላለፉት ሁለት አመታት በኦሮሚያ ክልል በግብርናው ዘርፍ አመርቂ ውጤት ላመጡ አርሶና አርብቶ አደሮች እውቅና ተሰጠ። ፕሮጀክቶችን መጀመር ብቻው ሳይሆን መጨረስም ግብ ሊሆን እንደሚገባም የአዲስ አበባ ከተማ አስተዳደር መከተል ከንቲባ አዳነች አቤቤ ገለጹ። ከውጭ መረጃ ምንጭ ሀብታም አገራት ለመላው ህዝባቸው የኮሮና ቫይረስ መከላከያ ክትባት አዳርሰው የአፍሪካ ክትባቱን ለማግኘት መዘግየት የዓለምን የሞራል ውድቀት ሊያመላክት እንደሚችል አህጉራዊው የበሽታ መከላከያ ተቋም አስገነዘበ። ተነስተልን የተከበራችሁ ተመልካቾቻችን እንደምን አምሽታችኋል? ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፈው የምሽቱ ዜና ቀዳሚ ርዕሰ ጉዳዮችን አስቀድማል። ጌታቸው ይግዛው ነኝ። የኢትዮጵያ ግብጽና ሱዳን የውጭ ጉዳይና የውሃ ጉዳይ ሚኒስትሮች የሶስትዮሽ ስብሰባ ላይ ታላቁ የኢትዮጵያ ዳሴ ግድብን አስመልክቶ የአፍሪካ ህብረት ሊቀመንበር የሰየሟቸው ባለሙያዎች ያቀረቡት ረቂቅ ሰነድን ኢትዮጵያና ሱዳን ሲቀበሉት ግብጽ ሰነዱን ሳትቀበለው መቅረቷ ተገለጸ። በዛሬው ዕለት የተካሄደውን የሶስትዮሽ ድርድር አስመልክቶ የውሃ መስኖና ኢነርጂ ሚኒስቴር በኦፊሴላዊ የፌስቡክ ገጹ ላይ ያሰፈረው ሙሉ መግለጫም እንደሚከተለው ይቀርባል። የኢትዮጵያ ግብጽና ሱዳን የውጭ ጉዳይና የውሃ ጉዳይ ሚኒስትሮች በዛሬው ዕለት በበይነመረብ ስብሰባ አካሂደዋል። ስብሰባው በደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ሚኒስትርና የአፍሪካ ህብረት አስፈጻሚ ምክር ቤት ሊቀመንበር ሰብሳቢነት ተካሂዷል። ሚኒስትሮቹ የህዳሴው ግድብ ድርድር በሚቀጥልበት ሁኔታ ላይ ምክክር ያደረጉ ሲሆን የአፍሪካ ህብረት ሊቀመንበር የሰየሟቸው ባለሙያዎች ባቀረቡት ረቂቅ ሰነድ ላይ በማተኮር ምክክር ተደርጓል። በዚህ መሰረት ኢትዮጵያም ባለሙያዎቹ የቀረጹትን ሰነድ በበጎ እንደምትመለከተውና በቀጣይ በሚካሄደው ድርድር ሰነዱን እንደ ግብዓት ለመጠቀም ፈቃደኛ መሆኗን ገልጻለች። የሱዳን ወገን በበኩሉ ሰነዱን ለሂደቱ ጠቃሚ አድርጎ እንደሚመለከተውና በቀጣይ የአፍሪካ ህብረት ባለሙያዎች ተጨማሪ ሚና ላይ ቢጋር በማጽደቅ ድርድሩን መቀጠል እንደሚፈልግ ገልጿል። የግብጽ ወገን ግን ሰነዱን ጨርሶ እንደማይቀበለው ነው የገለጸው። የህዳሴው ግድብ ሙሌትና ዓመታዊ አስተዳደርን የሚመለከተው ሰነድ ላይ የሚደረገው ድርድር በአመዛኙ መግባባት የተደረሰበት ቢሆንም ወደፊት በአባይ ተፋሰስ ላይ ከሚገነቡ የውሃ ልማት ስራዎች ጋር የሚኖረው ቁርኝት ዋነኛው የልዩነት ሀሳብ ነው። የታላቁ ኢትዮጵያ ህዳሴ ግድብ የውሃ ፍጆታ የሌለው የኃይል ማመንጫ ግድብ እንደመሆኑ በግድቡ ላይ የሚደረሰው ስምምነት ይህንኑ ከግምት ያስገባም እና የተሟላ የውሃ ስምምነት በሌለበትና ኢፍትሐዊ አጠቃቀም በሰፈነበት ተፋሰስ የኢትዮጵያን የመጠቀም መብት የሚያቅብ እንዲሆን ኢትዮጵያ አትፈቅድም። ይህንን መሰረት በማድረግ ኢትዮጵያ የህዳሴውን ግድብ አሞላልና ዓመታዊ አስተዳደር የሚመለከተውን ደንብ በጋራ ስምምነት ለማጠናቀቅ ፈቃደኛ ናት። በዚህ መሰረት የስምምነት አማራጮችን ለግብጽና ሱዳን ወገን ያቀረበች ሲሆን የሀገራቱ ምላሽ ቀና እንደሚሆን ተስፋ ይደረጋል። በቀጣይ የሀገራቱ ባለሙያዎች በውሃ ሚኒስትሮች አመራር ስር ስብሰባቸውን በመቀጠል ስምምነት የተደረሰባቸውንና የልዩነት ሀሳቦችን በመለየት በቀጣይ እሁድ ጥር 1 ቀን 2013 ዓ.ም ለሚካሄደው የስድስት ሚኒስትሮች ስብሰባ ውጤቱን ያቀርባሉ መባሉን የውሃ መስኖና ኢነርጂ ሚኒስቴር በኦፊሴላዊ የፌስቡክ ገጹ ላይ አስፍሯል። የታላቁ የህዳሴ ግድብ በአዲስ አበባ ቂርቆስ ክፍለ ከተማ በነበረው ቆይታ 471 ሚሊዮን ብር ገቢ መሰብሰቡ ተገለጸ። በክፍለ ከተማው የነበረውን ቆይታ ያጠናቀቀው የታላቁ ህዳሴ ግድብ ዋንጫን የቦሌ ክፍለ ከተማ ተረክቧል። ዝርዝሩን አለሚርፉ እንደሚከተለው ታቀርበዋለች። የታላቁ ህዳሴ ግድብ ዋንጫ በአዲስ አበባ ከተማ በሚገኙ የተለያዩ ክፍለ ከተሞች እየተዘዋወረ ይገኛል። በቂርቆስ ክፍለ ከተማም የ20 ቀናት ቆይታ አድርጎ 471 ሚሊዮን ብር መሰብሰብ መቻሉ ተገልጿል። ለዚህም ስኬት ታዲያ ነዋሪዎች፣ የንግዱ ማህበረሰብና የመንግስት ሰራተኞች አስተዋጽኦ ያደረጉ ሲሆን ነዋሪው ለሀገር ያለውን ፍቅርና ክብር ያሳየበት እንደሆነም የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጀማረድ ይናገራሉ። ከተማችን ላለፉት 25 ቀናት ሲዘዋወር የነበረው ታላቁ የኢትዮጵያ ህዳሴ ግድብ ዋንጫ የኢትዮጵያንን የአሸናፊነት ታሪክ ደግመን በማረጋገጥና የአሸናፊነት ታሪካችንን የደገምንበት የሁሉም ኢትዮጵያዊ ናፍቆትና የአይን ብሌን የሆነውን በክፍለ ከተማችን ወረዳዎች የህዳሴው ግድብ ዋንጫ በዞረባቸው ቦታዎች ሁሉ ነዋሪው ከፍተኛ የሆነ አጋርነቱን ከማሳየቱን ባሻገር ቦንድ በመግዛትና ስጦታ በማበረከት የሀገራችንን ክብር ለመጠበቅ
የተደረጋችሁን ጥሪ ተቀበላችሁ ፍጹም በሆነ ኢትዮጵያዊነትና ሀገራዊ ፍቅር ከተረፋችሁ ሳይሆን ካላችሁ ላይ በመቀነስ ላደረጋችሁት ከፍተኛ ድጋፍ በኔና በክፍለ ከተማ አስተዳደር ስም ከፍተኛ ምስጋናዬን ማቅረብ ወዳለሁ። በቀጣይ ለህዳሴ ግድቡ ግንባታ ገቢ ለማሰባሰብ ዋንጫውን የተረከበው የቦሌ ክፍለ ከተማ በሚኖረው የ20 ቀናት ቆይታ ሁሉንም የህብረተሰብ ክፍሎች በማሳተፍ የተሻለ ገቢ ለመሰብሰብ ማቀዱ ነው የክፍለ ከተማው ስራ አስፈጻሚ አቶ አንባይ መኮንን የተናገሩት። በዚህ 20 ቀናት ውስጥ እነዚህ 15 ወረዳዎች ላይ በ ጊዜ ገደብ ተቀምጦላቸው እንዲዞር ይደረጋል። በእቅዳችን መሰረት ያው እስከ 100 ሚሊዮን ነው እናቀዳለን። ማን ነው እንድናቀድ የተሰጠን ማለት ነው በከተማ አስተዳደሩ። ነገር ግን እኛ ትንሽ ከዛም እቅዳችን ከፍ ለማድረግ ሞክረናል። አጠቃላይ ግን ያው በቦሌ ክፍለ ከተማ ያለውን ሁሉንም ማህበረሰብ ማለት ነው ከታችኛው ህብረተሰብ ክፍል ጀምሮ እስከ መጨረሻው ባለሀብት ማሰባሰብ ያለብንን ሁሉ እናሰባስባለን ነው። ከማሰባሰብም በላይ ህዝቡን ማነቃቃት ስላለብን ግንዛቤ እንዲኖረው በአገራችንም ህዝቡን አንድ እያደረገ ያለው የታላቁ ህዳሴ ግድብ ስለሆነ ያንንም በሰፊው እንጠቀምበታለን ብዬ አስባለሁ። የህዳሴ ግድቡ ዋንጫ በአዲስ አበባ በተዘዋወረባቸው 9 ክፍለ ከተሞች በ6 ወራት ጊዜ ውስጥ ብቻ ከ1.2 ቢሊዮን ብር በላይ መሰብሰቡን የገለጹት የአዲስ አበባ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ጽህፈት ቤት ኃላፊ አቶ ምስክር ነጋሽ ዋንጫው በቦሌ ክፍለ ከተማ በሚኖረው ቆይታ የተሻለ ገቢ እንደሚጠበቅ ጠቁመዋል። ከአዲስ አበባም ከዝቅተኛ የህብረተሰብ ክፍል እስከ መካከለኛውም ሆነ እስከ ከፍተኛው ባለሀብት ድረስ ለግድቡ ግንባታ በተለያየ ሁኔታ በድጋፍም በስጦታም ይሁን በቦንድ ከ789 ሚሊዮን ብር በላይ በዚህ በያዝነው በጀት ዓመት እናሳካለን ብለን አቅደን እነሆ በአሁኑ ሰዓት በግማሽ ዓመት ከሐምሌ እስከ ታህሳስ እስካሁን ባለንበት በ2013 ዓመተ ምህረት በግማሽ ዓመት ከ1.2 ቢሊዮን ብር በላይ አሳክተናል። ስለዚህ ይህ የታላቁ ኢትዮጵያ ህዳሴ ግድብ ወይም የአገራችን ብሔር ብሔረሰብና ህዝቦች ምስል የሆነው የህዳሴ ዋንጫችን በክፍለ ከተሞች፣ በወረዳዎች፣ በአጠቃላይ በማህበረሰቡ ዘንድ በሚንቀሳቀስበት ጊዜ ትልቅ የህዝብ መነሳሳትና ሞቢላይዜሽን የፈጠረልን። በዋንጫ ርክክቡ ላይ የተገኙት የአዲስ አበባ ብልጽግና ጽህፈት ቤት ኃላፊ አቶ መለስ አለሙ በከተማዋ እየተደረገ ያለው ድጋፍ ሀገሪቱ ወደ ከፍታ እየተጓዘች ስለመሆኑ ማሳያ መሆኑን ጠቅሰው ግድቡ የዚህ ትውልድ አሻራ ስለመሆኑም አንስተዋል። ዘመን ያለን ህዝቦች ለሚቀጥለው ትውልድ የምናሸጋግረው አሻራ ብቻ ሳይሆን የታሪክ የኩራት ምንጭ ጭምር በመሆኑ ምናልባት ከአድዋ ቀጥሎ ሁለተኛው የኩራታችን ምንጭ የሆነ ፕሮጀክት ነው። ይህ ፕሮጀክት ታሪክ ብቻም ሳይሆን የኢትዮጵያን መነሳትም ጭምር የሚያበስር ፕሮጀክት ነው። ይህ ፕሮጀክት ሲጠናቀቅ ከፕሮጀክቱ የምናገኘው ኃይልና ኢኮኖሚያዊ ጥቅም ብቻ ሳይሆን ድህነትን አሸንፈን ወደ ብልጽግና መሸጋገር የምንችል መሆናችንን ጭምር አብሳሪ ፕሮጀክት ነው። እረፍት በሌለው ፋታ በማይሰጠው የሰው ሀገር ኑሮ ሁላችንም የምንለፋለት ምክንያት አለን። እናቴ ከእያንዳንዱ ጥረት ጀርባ ትልቅ እድል አለ፣ እድል ግን በጥረት ካልታጀበ ብቻውን ዋጋ የለውም ትለይ ነበር። እንድጥር ታግዘኛለች፣ ደስቴን ትካፈላለች፣ ትወደኛለች። ሁለቷን ባይመልስም ዘወትር በልፋቴ ደግፋታለሁ። እርሶ የድርሻውን ይወጡ። ብልሆች የት መገኘት እንዳለባቸው ያውቃሉ። እኛም ወዳጆቻችንን እንዴት እድለኛ ማድረግ እንዳለብን እናውቃለን። ከታህሳስ 1 እስከ የካቲት 15 2013 ዓ ም ድረስ ከውጭ አገር በገንዘብ አስተላላፊዎች በኩል የተላከሎትን ገንዘብ ከኢትዮጵያ ንግድ ባንክ ሲቀበሉ፣ በስዊፍት አድራሻችን ሲቢኢቴ ታገቢ ሲደረግሎ፣ እንዲሁም የውጭ አገር ገንዘቦችን ሲመነዝሩ ዘመናዊ የቤት አውቶሞቢል፣ ባለሶስት እግር ተሽከርካሪዎች እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት የድል ቁጥር በስልኮ ይደርሶታል። ከምንጊዜ ማጋሮ በቀረበሎት ገጸ በረከት ባለ እድል ይሆኑ። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ላለፉት ሁለት አመታት በኦሮሚያ ክልል በግብርናው ዘርፍ አመርቂ ውጤት ላመጡ አርሶና አርብቶ አደሮች እውቅና ተሰጠ። ክልሉ በግብርናው ዘርፍ ትኩረት ሰጥቶ እየሰራ እንደሚገኝ ገልጿል። ሐምራዊት ብርሃኑ ተጨማሪ አላት። ባለፉት ሁለት አመታት በኦሮሚያ ክልል በግብርናው ዘርፍ አስተዋጽኦ ላበረከቱ አርሶ አደሮችና አርብቶ አደሮች የእውቅና ስነ ስርዓት በአዳማ ከተማ ተከናውኗል። በመርሃ ግብሩ የክልሉ ከፍተኛ ኃላፊዎች፣ ግብርናውን የሚደግፉ አካላት፣ ከክልሉ የተለያዩ አካባቢዎች የተውጣጡ አርሶ አደሮችና አርብቶ አደሮች ተገኝተዋል። የኦሮሚያ ክልል የግብርና ቢሮ ኃላፊ አቶ ዳባ ደበሌ በክልሉና በሀገር ደረጃ የምግብ እህል ሽፋኑን በማዳረስ ከውጭ ሀገር የሚገባውን ምርት ለማስቀረት ክልሉ እየሰራ ይገኛል ብለዋል። ወጋለመንደርበ ከነረት ወጅወን ኢኒሼቲቮት አደዳ ወጅሮልቹዳን ወጅተመኒን ቡሃወን አደዳ ገልሜሱን ደንድ አሜር። ባለፉት ሁለት አመታት በተሰሩ ስራዎች የተለያዩ ኢኒሼቲቮችን ስራ ላይ በመዋል ውጤት ተገኝቷል። በክረምቱ የእህል ምርት በተሰሩ ስራዎች በፊት በኩንታል 147.8 ሚሊዮን የነበረው ባለፉት ሁለት አመታት ወደ 170.4 ሚሊዮን ኩንታል ያደገ ሲሆን ይህም 15% ጭማሪ ማለት ነው። ግብርናውን ለማዘመን አርሶ አደሩን ተደራጅቶ በክላስተር እንዲያርስ በተደረገው ስራ 2.2 ሚሊዮን ሄክታር በሰብል እንዲሸፈን በማድረግ ከ100% በላይ ስራው ተከናውኗል። በተሰሩ ስራዎችም ተጨባጭ ለውጦች ማስመዝገብ መቻሉንም ነው አቶ ዳባ ደበሌ ተናገሩት። ኢኒሼቲቭን ጉርጉዶ ሆጂውን መካናይዜሽን ይቆና ትልቅ ኢኒሼቲቭዎች የግብርና መካናይዜሽን፣ የገበያ ትስስር፣ የገጠር ፋይናንስ ትስስር፣ የገበያ ልማት፣ የእንስሳት እርባታ ልማትና በማህበራት ላይ ሪፎርም በማድረግ አርሶ አደሩና አርብቶ አደሩ ተጠቃሚ ሆኗል። በዚህም በግብርናው ምርትና ምርታማነት ሊጨምር ችሏል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ሀገራችንን አንገቷን ያስደፋት ረሃብና ድህነት በመሆኑ የግብርናውን ዘርፍ ለማሳደግ አርሶ አደሮችና አርብቶ አደሮች ከዚህ በበለጠ በተባበረ ክንድ ሊሰሩ ይገባል ብለዋል። ጃለለ ብያ ቀብደንሰን ዲነግዴን አንጨለቅሲሱ ቀብዱ። ዛሬ እውቅና ያገኛችሁ ሁሉ ለሀገራችሁ ያላችሁን ፍቅር በኢኮኖሚው ዘርፍ ማሳየት አለባችሁ። በኢኮኖሚው ዘርፍ ነጻነት የሌለው ማህበረሰብ፣ በኢኮኖሚ ራሱን ያልቻለ ማህበረሰብና ከኋላ ቀርነት ውስጥ ያልወጣ ማህበረሰብ ሊኖረን አይገባም። ስለዚህ ዛሬ እውቅና ያገኛችሁ ሀገራችንን በሚያሳድግና በሚያበለጽግ መንገድ መስዋዕትነት እየከፈላችሁ በመሆኑ የሚያንስባችሁ እንጂ አይበዛባችሁም። እናንተ እውነትም ጀግኖች ናችሁ። ርዕሰ መስተዳደሩ አክለውም የአርሶ አደሩና የአርብቶ አደሩ የመጀመሪያ ዓላማ ቁጠባ ሊሆን እንደሚገባም ተናግረዋል። ቆናምብራ ፍርሲስ ብሎ ተከኛ ካናን ሲንከዳቹ በርባክ ለአርሶ አደሮችና አርብቶ አደሮች ማስተላለፍ የምፈልገው መልእክት ድህነትንና ረሃብን ማሸነፍ የምንችለው በመስራት ብቻ አይደለም፣ ያገኘነውን ስንቆጥብ እንጂ። ያልቆጠበ ሰው ድህነትን በራሱ ላይ ያመጣል። ሰው ዘመናዊ አኗኗር ሊኖር የሚችለው ሲቆጥብ ብቻ ነው። ባላችሁበት ሆናችሁ ተቀናጅታችሁ ካገኛችሁት ቆጥባችሁ የተረፋችሁን እንድትኖሩበት መናገር ፈልጋለሁ። የእውቅና ሽልማቱ የግብርናውን ዘርፍ ለማሳደግ አበረታች መሆኑም ተገልጿል። በኦሮሚያ ክልል በክላስተር ግብርና ስራ ተሸላሚ አርሶ አደሮች የተሻለ ያመረቱ መሆናቸውን ገልጸዋል። ሽልማቱ ለበለጠ ስራ እንደሚያነሳሳቸውም ነው አርሶ አደሮቹ የተናገሩት። አስተያየቶቹን ሪፖርተራችን ሳዳት መሐመድ ሳኒ አሰባስቧል። የመጣሁት ከአርሲ ዞን ከሎዴጦሳ ወረዳ ከመልካ ጀቢ ቀበሌ ገበሬ ማህበር በክላስተር ስራ ወይም ግብርና ስራ ተሸላሚ ሆኜ እሺ ጥሩት ውጤት ያመጣሁበት ምክንያት በመጀመሪያ ያው ገበሬዎችን በማስተባበር ስንዴን በኩታ ገጠም በክላስተር እንድንዘራ ያው ከግብርና ባለሙያዎች ትምህርቱ ተሰጠን። በዛ መሰረት እኛም ያንን ገበሬዎችን አስተባብረን ምርጥ ዘር በመጠየቅ ምርጥ ዘርን በመውሰድና በኩታ ገጠም ዘርተን አርሰን ዘርተን በጋራ ምርት ሰብስበን ጥሩ ውጤት አምጥተናል። ይሄ ከፍተኛ ለውጥ ነው በህይወታችን ላይ ያስገኘው። እንደገና ደግሞ የገበያ ትስስርን ፈጥሮልናል። የተጣራ ስንዴ አምርተን በገበያ ላይ ተወዳዳሪ ነን። ስሜ አርሶ አደር ፈይሳ ቡታባላለሁ። የመጣሁት ከአርሲ ዞን ከጦሳ ወረዳ ከጉቻቤ ባዶሳ ቀበሌ ገበሬ ማህበር ነው። እኔ ሽልማቱ ዛሬ የተሸለምኩት ስንዴ ኩታ ገጠም ክላስተር አድርገን በማረሳችን ነው ለዚህ ሽልማት የበቃሁት። ትልቁ ነገር ትላንትና የባለሙያ እገዛ ነበረ። በዚህ በኩታ ገጠም እርሻ ላይ ብዙውን ጊዜ አናምንም ነበረ። ትልቅ የሰውን አእምሮ ላይ መስራት ነው። ትልቁ አእምሮ ላይ ከሰራ መሬቱ ሳይሆን መሬቱ ትላንትና የተበጣጠሰ የሚሆን እንጂ ያ ኩታ ገጠም ነው። ሰውን ነው ራሱ አእምሮውን ወደ ኩታ ገጠም ክላስተር ማምጣት ነው። አእምሮውን ካመጣኸው እዛ ቦታ ላይ ምንድነው ትልቁና ዋነኛው ነገር ሰው ካመነልህና ወደዛ መግባት ከቻለ እርሻው መካናይዝድ ነው። ውጤታማ ሲሆን ወደፊት መጀመሪያ ነው እንጂ
አጨራረሱ ላይ ራሱ አርሶ አደሩ ይገባዋል ይጠቀማል ስለሚያይ ከዛ አንፃር ፍታገጠም ሆኖ ያ ከዛ አነት ፈተና ወተን ነው ዛሬ ፍታገጠም አድርገን መሬቱን ወደ ውጤታማ መተን ወደ ሽልማቱም የቀረብ ነው ከዚህ አንፃር ትልቁ ነገር በሰው አይምሮ ላይ መስራት ነው ያን ከስቀይረው ስኬታማ የምትሆንበት መንገድ ነው የሚያመቻቸው እኔ ካርሲ ዞን ካሎዴ ተሰወረዳ ከመልካጀቢ ቀበሌ ገበሬ ማህበር ነው ሰላሙን ለማባላለሁ ለዚህ ሽልማት መምቃታችን እኔ ተሰማኝ ደስታ ወደ ሌለው ነው መንግስት ካርሶ አደሩ ጎን ሆኖ በራሱ ማሳ ለራሱ በማምረቱ የዚህን ያህል ማበረታቻና የዚህን ያህል ሽልማት ማዘጋጀቱ ለወደፊት ስራችን ያበረታታናል የበለጠም እንድንሰራ ያደርጋናል እንድንተጋረጋናል ማለት ነው እኔ ለወደፊቱ በዚህ አሁን ዘንድሮ ካመረት ነው ምርት በበለጠ ከማሳ ዝግጅት በመነሳት እንደገናም ደግሞ ምርጥ ዘር እና መዳበሪያ ግባትን ዳፕ ዩሪያን በመጠቀም መሬቱ ላይ ዩሪ ምርጥ ዘር ከሚመለከተው አካል በማምጣት የበለጠ በእጥፍ ለመስራት ሌት ከቀን ራሴን ማዘጋጅበት ሌሎች የቀሩትንም ደግሞ አርሶ አደሮች ዛሬ እኔም እዚህ መጥቼ በቡድናችን እንደተሸለምነው ሁሉ ሌሎች አርሶ አደሮችም ወደ ክላስተርነት እንዲገቡ የበኩሌን አስተዋጽኦ አደርጋለሁ በጣም ፕሮጀክቶችን መጀመር ብቻም ሳይሆን መጨረስም ግብ ሊሆን እንደሚገባ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ገለጹ። በንፋስ ስልክ ላፍቶ ክፍለ ከተማ የተገነቡ የገበያ ማዕከላት ተመርቀዋል። መሐመድ ራህማቶ የኑሮ ውድነትን ለማረጋጋት ከተሰሩ የሪፎርም ስራዎች የግብርና ምርት ገበያ ማዕከላት ግንባታ ተጠቃሽ ነው። በዚህ መነሻነት በንፋስ ስልክ ላፍቶ ክፍለ ከተማ ከዚህ ቀደም የተገነቡት የጀሙር ለገብ ገበያ ማዕከልና ፉሪየ ሴቶች ገበያ ማዕከል ማሻሻያ ተደርጎላቸው በአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ተመርቀዋል። እነዚህ የገበያ ማዕከላት የግብርና ምርቶችን በተመጣጣኝ ዋጋ ለህብረተሰቡ ለማቅረብ የገበያ ትስስር ለመፍጠርና የሴቶችን ተጠቃሚነት ለማረጋጋት እንደሚያስችሉ ምክትል ከንቲባ ተናግረዋል። በአንድ ቢሊዮን ብር ወጪ በአጭር ጊዜ የተገነባው ኃይሌ ጋርመንት አካባቢ የሚገኘው ላፍቶ አትክልትና ፍራፍሬ ገበያ ማዕከልም በይፋ ተመርቆ ወደ ስራ ገብቷል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ የገበያ ማዕከሉ በአንድ ወር ጊዜ ውስጥ መገንባቱ ከተባበረን ብዙ ነገር ለመስራት አቅም እንዳለን ማሳያ ነው ብለዋል። ፕሮጀክቶችን መጨረስም ግብ ሊሆን እንደሚገባ ገልጿል። ፕሮጀክቶችን መጀመር ሳይሆን መጀመር አንድ ነገር ብቻ ሆኖ ዋናው መለካያችን መጨረስ መሆን አለበት። መጨረስ ደግሞ የምንችለው ሁላችንም ስንተባበር ውጤቱን ነው መለካት ያለብን። መሰል ፕሮጀክቶችን በመስራት ብልጽግናን እውን ለማድረግ እንደሚሰራ ምክትል ከንቲባዋ ተናግረዋል። መንገዶቻችን በየስፈሩ አይታችሁ ከሆነ ለሊት መሰራት ጀምረዋል። ይህንን የምንሰራው ይህን በዚህ አይነት ሂደት የምንሄደው ስለሚያስፈልግ ብዙ መስጋት ያለብን ክፍተቶች ስላሉብን መፍጠን ስላለብን ደህንነት ውስጥ ስላለን ወደ ብልጽግና የምናረገው ጉዞ ቀን ብቻ በመስራትና የተወሰነ አካላትን ብቻ በማሳተፍ የሚሳካ አይደለም። የሁላችንንም ትብብር ቀንም ለሊትንም መስራትን የሚጠይቅ በመሆኑ ነው። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ አቶ አብዱል ፈታ ይሱፍ በበኩላቸው የአትክልትና ፍራፍሬ ገበያ ማዕከሉ በዘርፉ የነበሩ በርካታ ችግሮችን ለመቅረፍ እንደሚያስችል ገልጸዋል። 556 ሱቆች በፍታዊነት መከፋፈላቸውንም አስረድተዋል። የላፍቶ የገበያ ማዕከል በውስጡ 504 የችርቻሮና 52 የጅምላ በድምሩ 556 የንግድ ሱቆች የያዘ ሲሆን ከነዚህ ሱቆች ውስጥ 530 ነጋዴዎች 24 በቦታው ተለሺ ለሆኑ አርሶ አደሮችና 2 ለንግዱ መቀላጠፍ እንዲያግዝ ለባንኮች መስጠት ተችሏል። የንፋስል ክላፍቶ ክፍለ ከተማውና ስራ አስፈጻሚ ወይዘሮ ነጻነት ዳባ የገበያ ማዕከሉ ለአካባቢው ነዋሪዎች ፋይዳው የጎላ ነው ብለዋል። ስራ ለሌላቸው ዜጎች ስራ እድል በመፍጠር በተለያዩ ዘርፎች በኮንስትራክሽን ግንባታውን ጨምሮ በምግብ ዝግጅት፣ በተራ ማስከበር፣ በጫኛ አውራጅ፣ በጥበቃ ስራ፣ በጽዳትና በሌሎችም ስራዎች ከ3100 በላይ ስራ አጥ ወጣቶችና ሴቶች እንዲሁም ሌሎች የህብረተሰብ ክፍሎችን ተጠቃሚ ማድረግ ችሏል። በመረቃ ስነ ስርዓቱ ላይ በቀጣይም በሌሎች አካባቢዎች መሰለ የገበያ ማዕከላት እንደሚገነቡ የተገለጸ ሲሆን በላፍቶ አትክልትና ፍራፍሬ ገበያ ማዕከል ግንባታ ለተሳተፉ አካላትና በልማት ከአካባቢው ተነሺ ለሆኑ አርሶ አደሮች እውቅናና ምስጋና ተሰጥቷል። በመተከል ዞን በዜጎች ላይ ጥፋት ሲፈጽሙ ከነበሩ ታጣቂዎች መካከል 17ቱ በህዝብ ትብብር በቁጥጥር ስር መዋላቸውን የቤንሻንጉል ጉሙዝ ክልል ጸረ ሽምቅና ልዩ ጥበቃ አድማ ብተና መምሪያ አስታወቀ። ከታጣቂዎቹ ጋር ከ29000 ብር በላይ የተለያዩ ዋጋ ያላቸው የሞባይል ካርዶች፣
290 ቀስቶች፣ መድኃኒቶችና ሌሎች ቁሳቁሶችም ተይዘዋል። ለጥቃቱ በክልሉ ከህወሓት የጥፋት ቡድን ጋር የተመሳጠሩ አመራሮች ሚና በቀጥታም ይሁን በተዘዋዋሪ መኖሩም ተገልጿል። ከሰሞኑ በመተከል ዞን ቦለንና በቆጂ ወረዳዎች በዜጎች ላይ የተፈጸመው አሰቃቂ ግድያም የነዚሁ አካላት የተቀነባበረ ሴራ መሆኑ እንደተደረሰበት ነው የተገለጸው። በአካባቢው ያለውን ችግር በዘላቂነት ለመፍታት በጠቅላይ ሚኒስትር አብይ አህመድ የተቋቋመ የተቀናጀ ግብረ ኃይል የጸጥታና የህግ ማስከበር ስራውን ተረክቦ የተጠናከረ እርምጃውን ቀጥሏል። የቤንሻንጉል ጉሙዝ ክልል ጸረ ሽምቅና ልዩ ጥበቃ አድማ ብተና መምሪያ ዋና አዛዥ ኮማንደር ዶሳ ጎሹ ለኢዜአ እንደገለጹት ክልሉ ከግብረ ኃይሉ ጋር በመቀናጀት የታጠቁ ኃይሎችንና በግድያው እጃቸው ያለበትን ወንጀለኞች በህዝቡ ትብብር በቁጥጥር ስር እየዋሉ መሆኑን የተናገሩት ግብረ ኃይሉ ባደረገው ዘመቻም በዳንጉር፣ ድባጤ፣ ቡለንና ማንዱራ ወረዳዎች ጥቃት ካደረሱት ታጣቂዎች መካከል በአካባቢው ህዝብ ጥቆማና ትብብር 17 ያክል ግለሰቦች በቁጥጥር ስር መዋላቸው ነው የተገለጸው። በቁጥጥር ስር ከዋሉት ታጣቂዎች መካከል ለእኩይ ዓላማቸው ማስፈጸሚያ እንዲሆን በማሰብ የአማራ ክልል ልዩ ኃይልና የቤንሻንጉል ጉሙዝ ክልል ማረሚያ ቤትና ፖሊስ ዩኒፎርምን ይዘው የተገኙ እንዳሉ የገለጹት ኮማንደር ዶሳ በህግ ማስከበሩ ታጣቂዎችን የማደን ስራው ተጠናክሮ እንደሚቀጥል ገልጸዋል። በምዕራብ ወለጋ ዞን የጊምቢ ጃርሶና ቦጂ ጮቆርሳ ነዋሪዎች የኦነግ ሸኔ ሽፍቶች በሰው ህይወትና በንብረት ላይ ያደረሱትንና እያደረሱት ያለውን ጥፋት በሰላማዊ ሰልፍ አወገዙ። በጊምቢ ወረዳ የጆጊርና የቶሌ ቀበሌ ነዋሪዎች የኦነግ ሸኔን ጥፋት አውግዘው በህዝቡ ላይ ከባድ ጥፋት የፈጸመውን ሽፍታ ቡድንና ይህንን ቡድን የሚያግዝን አካል ህዝቡ እንዲያጋልጥ ጠይቀዋል። በዞኑ የጃርሶ ወረዳ ነዋሪዎችም ኦነግ ሸኔ የኦሮሞ ህዝብ ጠላት ነው፣ የኦሮሞን ህዝብ አይወክልም፣ የሰላምና የልማታችን እንቅፋት ነው የሚሉና ሌሎች መፈክሮችን በመያዝ የቡድኑን የጥፋት ድርጊት በሰላማዊ ሰልፍ ተቃውመዋል። የወረዳው የአስተዳደርና የሰላም ጽህፈት ቤት ተወካይ አቶ አበበ ኢታና ኦነግ ሸኔ በህዝቡ ላይ የሚያደርሰውን ጥቃት እያወቀ ለዚህ ቡድን ድጋፍ የሚያደርግ የትኛውም አካል ተጠያቂ እንደሚሆን ተናግረዋል። የቦጂ ጮቆርሳ ወረዳ ነዋሪዎች በተመሳሳይ ቡድኑን ያወገዙ ሲሆን ከዚህ በኋላ የዚህን ጥፋት ቡድን ድርጊት የማይታገሱ መሆኑን የገለጹት የወረዳው አስተዳደር አካላትም ከህዝቡ ጋር ተመሳስለው በጎን የኦነግ ሸኔን የጥፋት ቡድን የሚደግፉ አካላት ከድርጊታቸው እንዲቆጠቡ ማሳሰባቸውን ኦቢኤን ዘግቧል። በሰላም ሚኒስቴር የህግ ማስከበር ዘርፍ ሚኒስትር ዴታ ወይዘሮ ፍሬ አለም ሽባባው የተመራ የልኡካን ቡድን በአፋር ክልል ከተለያዩ የማህበረሰብ አባላት ጋር ውይይት እያካሄደ ነው። የልኡካን ቡድኑ ከጠቅላይ ሚኒስትር ጽህፈት ቤት፣ ከፌዴራል ፖሊስ ኮሚሽን እንዲሁም ከኢንፎርሜሽን መረብ ደህንነት ኤጀንሲ የተውጣጡ አመራርና ባለሙያዎችን ያካተተ ነው። ቡድኑ በእስካሁን ቆይታው በገዳማይቱ እንድፎና አዳይቱ ከሚኖሩ የማህበረሰብ አባላት ጋር ሰፊ ውይይትም አካሂዷል። በአካባቢው የሚከሰት የሰላምና የጸጥታ ችግር ምላሽና መፍትሄ ሊሰጠው እንደሚገባም በመድረኩ ላይ ተገልጿል። ኢትዮጵያ ለሁሉም ኢትዮጵያውያን መብታቸው የሚከበርባትና ልጆቻችን ህልማቸውን እውን የሚያደርጉባት ሀገር ትሆናለች ያሉት ሚኒስትር ዴኤታዋ ለዚህም ግጭቶች ሲፈጠሩ በጉልበት ሳይሆን በማስተዋል መንቀሳቀስና በስልጡን ምክክር ማመን ያስፈልጋል ሲሉ ተናግረዋል። የትራንስፖርት ዘርፍን ለማሻሻል ደህንነቱ የተጠበቀ የሞተር አልባ ትራንስፖርትን ማስተዋወቅና ለህብረተሰቡ ማመቻቸት የመንግስት ዋነኛ ተግባሩ መሆኑን የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ተናገሩ። ጥላሁን ካሳም ተጨማሪ አለው። ከጳጉሜ እስከ ጳጉሜ እንደርሳለን በሚል መሪ ቃል በድሬዳዋ የእግረኞችና የብስክሌተኞች ቀን ተካሂዷል። መርሃ ግብሩ የትራንስፖርት ዘርፉን በማሻሻል ደህንነቱ የተጠበቀ የሞተር አልባ ትራንስፖርትን ማስተዋወቅ መሆኑ ነው በስነ ስርዓቱ የተገለጸው። የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ጅምሩን በማጠናከር ምቹ የትራፊክ ፍሰት ለመፍጠር በትኩረት እየተሰራ መሆኑን ተናግሯል። በሀገራችን ከከተሞች መስፋፋትና የኢኮኖሚ እድገት ጋር ተያይዞ የህብረተሰባችን የመጓጓዝ ፍላጎት በከፍተኛ ሁኔታ ከጊዜ ወደ ጊዜ እየጨመረ እንደሆነ ይስተዋላል። የሚኒስቴር መስሪያ ቤታችንም አብዛኛው ህብረተሰብ ተጠቃሚ ለማድረግ የሚያስችል ስትራቴጂ በመንደፍ በመንቀሳቀስ ላይ ይገኛል። የትራንስፖርት ዘርፍ ለማሻሻል ከሚከናወኑ ተግባራት መካከል ዋነኛው ለሁሉም ህብረተሰብ ተደራሽ ይሁንና ደህንነቱ የተጠበቀ የሞተር አልባ ትራንስፖርት የምንላቸውን የእግር ጉዞ፣ የሳይክል ትራንስፖርት እና በካይ ያልሆኑ የህዝብ ትራንስፖርት ዘዴዎችን ማስተዋወቅና አጠናክሮ ለህብረተሰቡ ማመቻቸት የመንግስት ዋነኛ ተግባር ነው።
የድሬዳዋ ከተማ አስተዳደር ከንቲባ አህመድ መሐመድ በበኩላቸው መርሃ ግብሩን በየወሩ በማከናወን የህብረተሰቡን ጤና ማስጠበቅ ሌላኛው ፋይዳው መሆኑን ተናግሯል። እንደዚህ አይነት ፕሮግራሞች ተለምደው በየወሩ እየተካሄዱ ህብረተሰቡ በነቃት እየተሳተፈ በተለይ ተማሪዎችም ሌሎችም አዛውንቶችም እናቶችም ሁሉም እዚህ ላይ ተገኝተው እንቅስቃሴ ቢያደርጉ ከፍተኛ ጠቀሜታ አለው። የድሬዳዋ አስተዳደር ከፌዴራል ትራንስፖርት ሚኒስቴር ጋር በመቀናጀት የትራፊክ አደጋን ለመቀነስ በተሰራው ስራ ለውጥ እየተገኘ መሆኑን የጠቀሱት ደግሞ በፌዴራል ትራንስፖርት ባለስልጣን የድሬዳዋ ቅርንጫፍ ጽህፈት ቤት ኃላፊዋ ወይዘሮ ሰዓዳ አወሊ ናቸው። ጥረቱ በቀጣይ ተጠናክሮ እንደሚቀጥልም ገልጿል። ባለፉት ዓመታት በድሬዳዋ ከተማ ላይ በትራፊክ አደጋ ሳቢያ በስፋት ይስተዋል የነበረውን የሞት ቁጥር በከፍተኛ ደረጃ መቀነሱ መቻሉን አመላካች ውጤቶቻችን ናቸው። እኛም እንደ ድሬዳዋ ትራንስፖርት ባለስልጣን ቅርንጫፍ መስሪያ ቤት ከሚኒስቴር መስሪያ ቤቱ ጋር በመቀናጀት ማህበረሰቡን በስፋት በእግር እንዲጓዝ ባህል እንዲያዳብር በማስተባበርና የሞተር አልባ ተሽከርካሪዎችን በማበረታታት የመጣውን ለውጥ ይበልጥ እንዲጠናከር ቀጣይ ሰፊ ስራዎች ይጠበቅብናል። የትራንስፖርት ሚኒስትሯ ዳግማዊት ሞገስን ጨምሮ የአስተዳደሩ ከፍተኛ አመራሮችና ሌሎች ባለድርሻ አካላት የኢትዮጵያ ምድር ባቡር ኮርፖሬሽን፣ ድሬዳዋ ሞተርስ፣ የቲቪኤስ እና የመኪና መገጣጠሚያ እንዲሁም ሌሎች ተቋማትን መጎብኘታቸውን ጠቅሶ የዘገበው የድሬዳዋ አስተዳደር ኮሚኒኬሽን ቢሮ ነው። አዲሱ የኮቪድ-19 ዝርያ ወደ ኢትዮጵያ እንዳይገባ ህብረተሰቡ ጥንቃቄዎች እንዲያጠናክር የጤና ሚኒስቴር አሳሰበ። መነሻውን እንግሊዝ ያደረገው አዲሱ የኮቪድ-19 ዝርያ በመላው ዓለም በፍጥነት እየተሰራጨ መሆኑን የተገለጸው የኢዚያ ዘገባን አዝመራው ሙሴ እንደሚከተለው ያቀርበዋል። የኮሮና ወረርሽኝ ባህሪውን ቀይሮ ዳግም የሰው ልጅ ስጋት ከሆነ ውሎ አድሯል። ከሳምንታት በፊት በታላቁ ብሪታንያ የታየው አዲሱ የኮሮና ወረርሽኝ የመተላለፍ ፍጥነቱም ሆነ የህመም አይነቱ ከባድ መሆኑ እየተገለጸ ነው። ቫይረሱ በስፋት እየተዛመተ መሆኑን ተከትሎም ኢትዮጵያ በዚህ ቫይረስ እንዳትጠቃ ህብረተሰቡ ቀደም ሲል ያደርጋቸው የነበሩ ጥንቃቄዎችን እንዲያጠናክር የጤና ሚኒስቴር እያሳሰበ ነው። የጤና ሚኒስትር ዴኤታ ወይዘሮ ሳረላ አብዱላሂ ወረርሽኙ ወደ ኢትዮጵያ እንዳይገባ የጥንቃቄ ተግባራት እየተሰሩ መሆኑን ገልጸው ዜጎች የድርሻቸውን እንዲወጡም ጠይቀዋል። ትናንት በስቲያ የወጣው ሪፖርትም የሚያሳየው የ20 ዓመት ምንም አይነት ትራቨል ሂስትሪ ያልነበረው ማለትም የጉዞ ታሪክ ያልነበረው ሰው ነው እንግዲህ በአዲሱ የዝርያ አይነት የተያዘው። ስለዚህ ትራቨል ከማድረግ ካለማድረግ ጋር ሊያያዝ ይችላል። ካናዳም የተገኘው በዛ መልኩ ነው። ስለዚህ በማንኛውም ሰዓት ይሄ ወረርሽኝ ወደ ሀገራችን የማይገባበት ምንም አይነት ምክንያት አይኖርም። ማህበረሰቡ ግን ይገባል አይገባል የሚለውን ሳይሆን ጥንቃቄ ማድረግ እንዳለበት ግን መግለጽ ፈልጋለሁ። አዲሱ የኮሮና ቫይረስ ዝርያ የመተላለፍ ፍጥነቱ ከፍተኛ ይሁን እንጂ የመከላከያ መንገዱ ቀደም ሲል ከነበረው የተለየ አለመሆኑን ሚኒስትር ዴቷ ይናገራሉ። በሽታው ቶሎ የመሰራጨት ማህበረሰብ ውስጥ በፊት ከነበረው ፍጥነት የመሰራጨት ፍጥነቱ በጣም ከፍተኛ ነው የሚል ነው። ስለዚህ አንዱ እንግዲህ ይሄንን ታሳቢ አድርገን እንደ ማንኛውም ሀገር ጥንቃቄዎች ማድረግ ይኖርብናል። ይህንን የመከላከል የምንችለው ህብረተሰቡ ቀደም ብሎ ሲያደርጋቸው የነበሩ የጥንቃቄ በተለያየ መንገድ በሚዲያም የጤና ባለሙያዎችም እየወጡ ሲያስተምሩ የነበሩትን የፌስ ማስክ ወይም ደግሞ የአፍና አፍንጫ መሸፈኛ ጭንብልን ማድረግ፣ አካላዊ ርቀትን መጠበቅ እንዲሁም ደግሞ እጅን በውሃና በሳሙና መታጠብ። ህብረተሰቡ የኮሮና ቫይረስ ክትባት ተገኝቷል በሚል መዘናጋት እንደሌለበትም ወይዘሮ ሳርላ አብዱላሂ ገልጸዋል። ክትባቱ አለ ብሎ ማህበረሰቡ ውስጥ በጣም ሰፊ መዘናጋት አለ። ከክትባቱ በዘለለ ግን ክትባቱም ሊያግዘን የሚችለው በደንብ አስፈላጊውን ጥንቃቄ ማድረግ ነው። ሙሉ ለሙሉ መዳን አይደለም ክትባቱን መውሰድ ማለት ራሱ። ስለዚህ ከዚህ ግን ግንዛቤ ማህበረሰቡና መዘናጋት ወጥቶ አስፈላጊውን ጥንቃቄ ማድረግ ከቻለን ወደ እኛ ሀገር የከፋ ጉዳት ላያስከትል ይችላል። የመግባቱ ግን ይገባል አይገባል የሚል ሳይሆን አስፈላጊው ጥንቃቄ መደረግ እንዳለበት ግን ሁሉም ማህበረሰባችን ሊረዳ ይገባል። አዲሱ የኮሮና ቫይረስ ወረርሽኝ በታላቋ ብሪታንያ ይከሰት እንጂ አሁን ላይ በተለያዩ ሀገራት ምልክቶች መገኘታቸው ተገልጿል። እናም የዓለም ጤና ድርጅት ሀገራት ለዚህ ቫይረስ ሰፊ ትኩረት እንዲሰጡ እያሳሰበም ነው። ዘገባው የኢዚያ ነው። በቤንሻንጉል ጉሙዝ ክልል አርሶ አደሩን በዘመናዊ የግብርና ቴክኖሎጂ በመደገፍ የክልሉን ምርትና ምርታማነት ለማሳደግ የተጀመሩ ስራዎች ተጠናክረው እንዲቀጥሉ የግብርና ሚኒስቴር ጥሪ አቀረበ። የሚኒስቴሩ የስራ ኃላፊዎች በክልሉ የኩታ ገጠም ማሳዎችን የምርት አሰባሰብ ሂደት ጎብኝተዋል። ጀማል አህመድ
የግብርና ሚኒስቴር ከፍተኛ የሥራ ኃላፊዎች በቤንሻንጉል ጉሙዝ ክልል በመገኘት ከክልሉ ከፍተኛ አመራሮችና ከተለያዩ አርሶ አደሮች ጋር በማኦና ኮሞልዩ ወረዳ አርሶ አደሩ በማህበር ያከናወናቸውን የተለያዩ የኩታ ገጠም ማሳዎችን ጎብኝተዋል። በሚኒስቴሩ የግብርና ኤክስቴንሽን ዳይሬክተር ወይዘሮ የኔኔ ሸጉ በክልሉ አዳዲስ የግብርና ቴክኖሎጂዎችንና የዘር ብዜት ሥራዎችን ለአርሶ አደሩ የማለማመድ ሥራዎች መልካም ጅምሮች ናቸው ብለዋል። ቴክኖሎጂውን ወደ አርሶ አደር የማድረስ ሥራዎች በጣም ጥሩ ጅምር ሊባል የሚችል ስራ አለ። በተለይ ደግሞ ከግብርና ምርምር ጋራ ተቀናጅቶ የዘር ብዜት ስራን የማቀላጠፉ ስራ በጣም ምስጋና ሊቸራቸው የሚገባ ስራ ነው። ይሄ ስራ እኔ በዋናነት ትኩረት ይሰጠው ብዬ ማስበው ምንድን ነው? መስፋት መቻል አለበት። በመስክ ጉብኝቱ ላይ የተገኙት የቤንሻንጉል ጉሙዝ ክልል ምክር ቤት አፈ ጉባኤ አቶ ታደለ ተረፈ በበኩላቸው አርሶ አደሩ የኩታ ገጠም እርሻ መጀመሩ በክልሉ ምርትና ምርታማነትን ለማሳደግ አስቻይ ሁኔታ እየፈጠረ መሆኑን ገልጸው የምርት መሰብሰቢያና መውቂያ ማሽኖችን የማላመድ ስራዎች ላይ ደግሞ መንግስት ትኩረት ሰጥቶ ሊሰራ ይገባል ብለዋል። ከዚህ በፊት የነበረው ችግር አርሶ አደሩ ኤክስቴንሽን ቴክኖሎጂን በመጠቀም ካመረተ በኋላ ለማጨድ ለመውቃት በጣም ሰፊ ችግር ነው የነበረው። በከፍተኛ የሆነ የአርሶ አደሩ ጉልበት ይባክን ነበር እና ይሄን ለማስቀረት አሁን በተለይ የስደተኞች ተጽዕኖ ምላሽ ፕሮጀክት ይሄንን ችግር ለመቅረፍ አሁን አነስተኛ የሆኑ ማሽኖችን ለአርሶ አደሩ በማቅረቡ አሁን ባየሁት ሁኔታ በጣም አርሶ አደሮቹ የተደሰቱበትና ጊዜና ጉልበታቸውን ደግሞ የቆጠቡበት ሁኔታ ነው ያየሁትና በተለይ 100 ሰዎች በአንድ ሄክታር ላይ በቀን የሚሰሩትን ስራ በአንድ ማሽን ብቻ በአንድ ሰው ማጨድ በመቻሉ ይሄ ከፍተኛ የሆነ ጊዜና ጉልበትን የቆጠበ በመሆኑ ይሄ ነገር ተጠናክሮ መቀጠል አለበት የሚል እምነት ነው ያለኝ። በተለይ ደግሞ ይሄንን እንደ መንግስት እንደ ክልሉ መንግስት ይሄንን ከማስፋት አኳያ መንግስትም የራሱን ድርሻ መጫወት መቻል አለበት የሚል እምነት አለኝ። በግብርና ሚኒስቴር የስደተኞች ተጽዕኖ ምላሽ የልማት ፕሮጀክት ብሔራዊ አስተባባሪ አቶ ንጋቱ ቦጋለ ፕሮጀክቱ በማህበር ለተደራጁ አርሶ አደሮች ምርት መሰብሰቢያ አነስተኛ ጉልበት ቆጣቢ የሆኑ ማሽኖችን በማቅረብና የግብርና ቴክኖሎጂዎችን በማስተዋወቅ ምርታማነት እንዲጨምር እየሰራ መሆኑን አስታውቀዋል። ማሳ ዝግጅት ተነስቶ እስከ ጎተራ ድረስ ያለውን አጠቃላይ ስራ በተቀናጀና ሳይንሳዊ የሆነ መንገድ ከሰራን ምርትና ምርታማነት ማሳደግ ይቻላል። ስለዚህ እዚህካ አሁን 27 ሄክታር ነው ያለው። ይሄን 27 ሄክታር አርሶ አደሩ በጉልበት ማጨድ ስለማይችል ማሽኖችንም ያቀርብልን ያለበት ሁኔታ ነው ያለ። ስለዚህ የሚያጅዱ ሚወቁና ለመሰብሰብ የሚያግዙ አዳዲስ ቴክኖሎጂ መጠቀም ለምርትና ምርታማነት ትልቅ አጋዥ ስለሆነ ይሄን አጠናክረን እንቀጥላለን። በማህበር ተደራጅተው በስንዴና በተለያዩ የሰብል አይነቶች በኩታ ገጠም በመዝራት ውጤታማ መሆናቸውን የገለጹት የልዩ ወረዳው አርሶ አደሮች የተበረከተላቸው አነስተኛ ማሽን ጊዜና ጉልበት እንደቆጠበላቸውም ገልጸዋል። ዱሮ 1 ሄክታር ማውቃት ወደ 80 ሰው አካባቢ ነው የሚፈልገው። አሁን 5 ሊትር ነዳጅ ገዝተን ቢያንስ ወደ 15 20 ኩንታል የምናወቁም አለን ማለት ነው። ይሄ በጣም ልዩነት አለው ማለት ነው። የማኦና ኮሞ ልዩ ወረዳ በክልሉ ደጋማ ከሆኑት 2 ወረዳዎች አንዱ ሲሆን የስንዴና የቡና ምርት በስፋት የሚለማበት ወረዳ ነው። ለኢቲቪ ጀማል አህመድ ነኝ ከማኦና ኮሞ ልዩ ወረዳ ቶንጎ። የቦንጋ ዩኒቨርሲቲ ለመማር ማስተማርና ለማህበረሰብ አገልግሎት በቅጥር ግቢ ውስጥ ባሉ ከ90 ሄክታር በላይ ለምግብነት በሚውሉ ፍላፍሬዎች ላይ ምርምር እያደረገ መሆኑን አስታወቀ። በተፈጥሮ ሀብት አጠቃቀምና በአካባቢ ጥበቃ ላይ የሚስተዋለውን ችግር ከመፍታት አንጻር ዩኒቨርሲቲው ከሌሎች ከፍተኛ ትምህርት ተቋማት ተሞክሮ ሊሆን እንደሚችልም ተገልጿል። ቶማስ ኃይሉ ተጨማሪ አለው። የቦንጋ ዩኒቨርሲቲ ከመማር ማስተማር ተግባሩ በዘለለ በመርምር ዘርፉ የአረንጓዴ ልማትን የሚያስፋፉ ተግባራትን በተለይም ማህበራዊ ፋይዳቸው የጎሉ ለመብልነት የሚውሉ ፍራፍሬዎችን በዘመናዊ የምርምር ስራ በመስራት መጠነ ሰፊ ተግባራትን እያከናወነ ይገኛል። በርግጥ ዩኒቨርሲቲው ካነገበው ራዕይ አኳያ በተፈጥሮ ሀብት አያያዝና አጠቃቀም እንዲሁም በአካባቢ ጥበቃ ዘርፍ አሳካቸዋለሁ ብሎ የያዛቸው ግቦች ቢኖሩትም በምርምር ተግባር ለተማሪዎችና ለመምህራን የመማር ማስተማር ሂደቱን ለመደገፍ መጠነ ሰፊ ተግባራትን አከናውኗል። ከ9-12 የሚደርሱ ፕሮጀክቶች አሉን እና የአረንጓዴ አሻራን የሚደግፉልን ፕሮጀክቶች አሉ። አላማ ያደረግነው መጀመሪያ ያው የመማር ማስተማሪያውንም የሚደግፍ ለምን አግሪካልቸር ኮሌጅ አለን እና እሱ ተማሪዎች ፕራክቲካል ሳይቱን የሚያዩበት ፕላንት ሳይንስ ተማሪዎች፣ ሌላው ለመምህራንም ለተመራቂ ተማሪዎችም የምርምር
ቦታዎቹን የከፈትንላቸው እንዲሰሩበት እንዲመራመሩበት ነው። ዩኒቨርሲቲው በተለይም ከፍራፍሬ ምርቶቹ ያካባቢው ማህበረሰብ ተጠቃሚ ለማድረግ እንዲሁም ከመርምር ውጤቶቹ የለምድ ልውውጥን ለነዋሪው እንደሚያደርግም ተገልጿል። የማህበረሰብ አገልግሎት ነው እንደ ለምድ ልውውጥ እንደ ማህበረሰቡን ትሬኒንግ ሲሰጠው እዚው የልምድ ልውውጡን የሚያረግበት የሚያይበት ፕራክቲካል አይቶ ትሬኒንጉን የሚወስድበት ነውና ከዛም ባለፈ ደግሞ ፕሮዳክቱን እንደ ውስጥ ገቢ ማመንጫ አድርጎ ነው አላማ አድርገን እነዚህን ፕሮጀክቶችን ኦን አድርገን ስንሰራ ያለነው። ሀገር በቀል ዛፎችን ከመትከልና ከመንከባከብ እስከ ፍራፍሬና ቅመማ ቅመምን ጨምሮ ለመድኃኒትነት የሚውሉ ጽዋትን በማፍላት መጠነ ሰፊ ተግባራትን እያከናወነ ያለው ዩኒቨርሲቲው ከአጠቃላይ ዩኒቨርሲቲው የቆዳ ስፋት ከ90 ሄክታር በላይ የመማር ማስተማሪያ ቅጥር ግቢውን በአረንጓዴ እጽዋት ሸፍኗል። ያው እኛ በዚህ በኮቪድ ምክንያት የመማር ማስተማር ስራዎች ሲስተጓጎሉ ቀጥታ እይታችንን ያዞርነው ወደ ምርምርና ማህበረሰብ አገልግሎት ነው። አንደኛው እጽዋት ላይ ነው። እጽዋት ስንል ወደ አራት ቦታ ነው ከፋፈልናቸው። ግቢያችንን በማስዋብ መጀመር አለብን። የሚበላ መትከል መቻል አለብን። ሀገር በቀሎችን የጠፉ ያሉትን መልሰን መንከባከብ አለብን። ኤግዞቲክ የምንላቸው ከውጭ የገቡትን አንዳንድ ቦታዎች ላይ እየተከልን አጠቃላይ የአረንጓዴ አሻራውን እንናድርግ የሚል ኮሚትመንት ውስጥ ነበር የገባነው። በርግጥ ዩኒቨርሲቲው ካከናወናቸው ሰፊ ተግባራት መካከል በግብርና ምርምር ተግባራቱ ኢኮኖሚያዊ ፋይዳቸው የጎላ እጽዋትን ታሳቢ ያደረገ ተግባራትንና በቅጥር ግቢው ላሉ እጽዋትም የሚደረጉ እንክብካቤ በዛው ልክ በትኩረት ስለሰራ ውጤታማ ስለመሆኑም ተገልጿል። አሁን እኔ ይሄ ማሳይ ከ12 ሄክታር በላይ ነው። እዚህ ጋር የተከለው ግራቪሊያ ነው። አረንጓዴ አሻራን እንናድርግ ተብሎ በሀገር ደረጃ የተያዘውን ራዕይ ለማሳካት ትልቅ ሚና ነበረው ይሄ ተክላችን። ሁለተኛ የአፈር እጥበትን ለመከላከል ተዳፋት ስለሆነ መትከላችን ይሄንን የአፈር እጥበትን ከልክሎልናል። ሶስተኛ ኢኮኖሚክ ቫልዩ አለው ራሱ ዛፉ ላይ የምንተክለው ቅመምም። አራተኛ ይሄንን ኖሌጅ ለማህበረሰቡ ለማስተላለፍ እውቀት ለማሻጋገር ይጠቅማል ብለን ነው ይሄንን ተግባራዊ ያደረግነው። የቦንግ ዩኒቨርሲቲ ሀገር አቀፍ የአረንጓዴ ልማት ከግብ ይደርስ ዘንድ ኮዲዩ ያከናወነ ያለው ተግባር ታዲያ ለሌሎችም የከፍተኛ ትምህርት ተቋማት ተሞክሮ መስፋት ያለበት ስለመሆኑም ተጠቁሟል። የኮቪድ-19 ወረርሽኝን ለመከላከል የጤና ባለሙያዎች ግንባር ቀደም ተሳታፊዎች መሆናቸውን የጤና ሚኒስትር ዴኤታ ወይዘሮ ሳረላ አብዱላሂ ገለጹ። የአርባ ምንጭ ዩኒቨርሲቲ ለሰባተኛ ጊዜ ያሰለጠናቸውን 87 የህክምና ዶክተሮችን አስመርቋል። ከተመራቂ ህክምና ዶክተሮች መካከል 32ቱ ሴቶች መሆናቸውን የተገለጸው የአርባ ምንጭ ዩኒቨርሲቲ ፕሬዝዳንት ዶክተር ዳምጦ ዳርዛ ተመራቂ ህክምና ዶክተሮች በሰለጠኑበት የሙያ ዘርፍ የህብረተሰቡ ጤና እንዲሻሻል የበኩላቸውን ድርሻ ሊወጡ እንደሚገባ ነው የገለጹት። በዩኒቨርሲቲው በነበራቸው ቆይታ የገበዩትን እውቀትና ክህሎት ከስራው ዓለም ጋር በማጣመር ብቁ ባለሙያ እንዲሆኑ አሳስበዋል። በመረቃ ስነ ስርዓቱ ላይ በክብር እንግድነት የተገኙት የጤና ሚኒስትር ዴኤታ ወይዘሮ ሳረላ አብዱላሂ ተመራቂ የህክምና ዶክተሮች ለሀገርና ለወገን ለሚያደርጉት አስተዋጽኦ ሚኒስቴር መስሪያ ቤቱ ከጎናቸው መሆኑን ገልጸዋል። ራሳችሁ፣ ቤተሰባችሁ፣ አካባቢያችሁ ብሎም ሀገራችንን በመለወጥ ወደ ተሻለ ደረጃ ከማሳደግ ከፊታችን ያለውን እድል እንጠቀምበት። በምታደርጉት ሁሉ ጥረት ዙሪያ ብቻችሁን እንዳልሆናችሁ እኔም ሁሌም ከቢሆን ከጎናችሁ እንዳለን በጤና ሚኒስቴር ስም ላረጋግጥላችሁ እወዳለሁ። እንኳን ደስ አላችሁ። እንኳን ደስ አለን። ተመራቂ የህክምና ዶክተሮቹም ሆኑ የዩኒቨርሲቲው ማህበረሰብ የኮቪድ-19 ወረርሽኝን ለመከላከል በግንዛቤ ማስጨበጫ ዙሪያ ርብርብ ሊያደርጉ እንደሚገባ ነው ሚኒስትር ዴኤታው የገለጹት። አስተያየታቸውን የሰጡ ተመራቂ የህክምና ዶክተሮች በበኩላቸው በሰለጠኑበት ሙያ ህብረተሰቡን ለማገልገል ዝግጁ መሆናቸውን ተናግረዋል። መረጃውን ያደረሰን የአርባ ምንጭ ዩኒቨርሲቲ የኮሚኒኬሽን ጉዳዮች ነው። ኢትዮጵያም እንደገና ጥምቀትን በጎንደር በሚል በዓሉን ለማክበር ዝግጅቶች እየተጠናቀቁ መሆኑን የጎንደር ከተማ አስተዳደር አስታወቀም። በበዓሉ አከባበር ላይ የህዝብ መገፋፋትና መጨናነቅን ለማቃለል ሰፋፊ የብረት መድረክ፣ በቂ የጸበል መርጫ እንዲሁም የበዓሉን አከባበር የሚያሳይ ትልቅ ስክሪን እየተዘጋጀ እንደሆነም የከተማ አስተዳደሩ አስታውቋል። ዘአማኑኤል መንግስቱ ተጨማሪ አለው።
ዓለም አቀፍ የማይዳሰስ ቅርስ ሆኖ የተመዘገበው ጥምቀት በኢትዮጵያ በተለይም በጎንደር ሃይማኖታዊ ዘቱን ሳይልቅ በድምቀት በየአመቱ ይከበራል። ዘንድሮም በዓሉን ኢትዮጵያ እንደገና ጥምቀትን በጎንደር በሚል መሪ ሐሳብ በልዩ ሁኔታ ለማክበር ዝግጅቶች እየተጠናቀቁ መሆናቸውን የጎንደር ከተማ አስተዳደር አስታውቋል። የጎንደር ከተማ የባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ አደባባይ ሙሉጌታ ለኢዚያ እንደተናገሩት የከተማዋን ቱሪዝም ለማነቃቃት ሲባል በርካታ ታዳሚዎች በተገኙበት በዓሉን ሃይማኖታዊ ዘቱንና ውበቱን እንደተጠበቀ በድምቀት ለማክበር ታቀዷል ነው ያሉት። የቱሪዝም መስኩን ያነቃቃል ብለን አንዱ ያያዝ ነው። የከተማዋንም ኢኮኖሚ በዛው መጠን ያነቃቃል ከድባት ያወጣል ብለን ያያዝ ነው። የጥምቀት በዓል ነው። ይሄ በዓል ሃይማኖታዊ በዓል ነው። በዩኒስኮ በማይዳሰሱ ቅርሶች የተመዘገበ ባለፉት አመታት ለረጅም አመት በድምቀት የሚከበር በዓል ነው። ከዚህ አንጻር የበዓሉን ለማክበር መሪ ቃል አለው። ኢትዮጵያ እንደገና ጥምቀትን በጎንደር ሚል መሪ ቃል ያለው ነው። የሃይማኖታዊ ይዘቱና ውበቱን እንደተጠበቀ ለማክበር ከፍተኛ ዝግጅት እያደረግና ያለ ነው። በባሉ ላይ መላው የኢትዮጵያ ብሔር ብሔረሰቦችና እንዲሁም የኤርትራና የሱዳን ህዝቦች ተወካዮች እንደሚታደሙበት ይተበቃል ያሉት አቶ አደባባይ ሙሉጌታ በባሉ አከባበር ላይ የህዝብ መገፋፋትና መጨናነቅን ለማስቀረት ሰፊ የብረት መድረክ፣ በቂ የጸበል መርጫ እንዲሁም የባሉን አከባበር የሚያሳይ ትልቅ ስክሪን እየተዘጋጁ ነውም ብለዋል። ጸበሉን ለማግኘት ከፍተኛ ቁጥር ያለው ህዝብ የመጋፋትና የመጎዳት ችግሮች ስለነበሩ እሱን ለመቅረፍ የሃንድ ስፕሬር የመርጫ ጸበሉን ማህበረሰቡ እዛው ባለበት ስፍራ እንዳለ እንዲደርሰው ሊያደርግም ይችል መርጫ መሳሪያም እያዘጋጀን ያለንበት ሁኔታ አለ። በአራት አቅጣጫ ሶኒክ ስክሪኖችን ሰቅለን ማህበረሰቡ ኤቨንቱን መሃል ላይ ያለውን በጥምቀተ ባህሩ የሚከናወነውን ስርዓት እዚያው ያለ ሳይጋፋ ሳይጨናነቅ የሚከታተልበት ሁኔታ እንዳለም እሱን ሶኒክ ስክሪን የማዘጋጀት ስራ እየሰራን ያለ ነው። አምና ላይ ስቴጅ በእንጨት ተሰርቶ የደረሰ ጉዳት አለ። እሱን በማይደግም መልኩ በብረት እንዲሰራ ተደርጎ ኦልሞስት ወደ ስራ እየገባን ያለንበት ሁኔታ አለ። የጎንደር ከተማ ከንቲባ የሆኑት አቶ ሞላ መላኩ በበኩላቸው የዘንድሮ የጥምቀት በዓል የኢትዮጵያውያንና የጎረቤት ሀገራት ህዝቦችን ትስስር ይበልጥ በሚያጠናክር መልኩ ይከበራል ብለዋል። ካለፉት ጊዜያት በተሻለ መንገድ ለአንድነት ያለንን አጋርነት የምናሳይበት ሁኔታና ከሁሉም ብሔር ብሔረሰቦች የተውጣጡ እንግዶችን ለመቀበል በዝግጅት ላይ ነው የምንገኘው። እስከ ኤርትራ ድረስ እንግዶችን እንጠራለን። ከሱዳንም እንደዚሁ እንግዶችን የምንጠራበት እና አጠቃላይ ለቀጠናው ብቻ ሳይሆን ለኢትዮጵያ አንድነትም ብቻ ሳይሆን ለቀጠናው አንድነትም ትምህርት ሊሆን የሚችል እና ይህንንም አንድነት የበለጠ ሊያጠናክር የጎላ እንዲሆን ለማድረግ የሚያስችል ስራ በዚህ በኩል እየተሰራ ነው። በመጪው ወር ከጥር 1 እስከ 12 ቀን ድረስ የጥምቀት በዓል ሳምንት ተብሎ መሰየሙን፣ በዚህም የባህል ትውውቅ፣ የቁንጅና ውድድር፣ የአጼ ቴዎድሮስ የልደት በዓል፣ ባዛር፣ የሙዚቃ ድግስና ሌሎችም ሁነቶች እንደሚከናወኑበት ከንቲባው አቶ ሞላ ተናግረዋል። ከጥር 1 እስከ ጥር 12 ድረስ የጥምቀት በዓል ሳምንት ብለን ተከታታይ ውይይት ማነው ስራዎች የሚሰሩበትና በጥር 12 ደግሞ አጠቃላይ የኢንቨስትመንት ፎረም እናካሄዳለን። ከውጭም ከሀገር ውስጥም የሚመጡ ጎንደር ላይ ጥምቀትን ለማየት የሚመጡ ኢንቨስተሮች በዚሁ በጎንደር ልማትና በቀጠናው ልማት ላይ ውይይት እንዲያደርጉ የማድረግ ስራ የሚሰራበት ሁኔታ ይኖራል ማለት ነው። ባሉ በተሳካ ሁኔታ እንዲከበር ከጸጥታ ተቋማት፣ ከወጣቶች፣ ከባለሀብቶችና ከሌሎች ባለድርሻ አካላት ጋር ዝግጅት የተደረገ መሆኑን የገለጹት ከንቲባው አቶ ሞላ ቱሪስቶችና እንግዶች ያለምንም ስጋት ወደ ጎንደር በመምጣት በልዩ ሁኔታ የሚከበረውን የጥምቀት በዓል እንዲታደሙም ጥሪ አቅርበዋል። ከጸጥታ ዝግጅት ጀምሮ ራሱን ችሎ የጸጥታ ኮማንድ ፖስት ተደራጅቶ ከክልሉና ከከተማ አስተዳደሩ የተወጣጣ በቂ ዝግጅት ማድረግ የጀመርንበት ሁኔታ ነው ያለውና ለዚህ መስተካከል ደግሞ የጎንደር ወጣቶች ለዚህ ዝግጅት እያደረጉ ነው። የጎንደር ባለሀብቶች ለዚህ ዝግጅት እያደረጉ ነው። ውጭ ያሉ የጎንደር ተወላጆች ለዚህ ዝግጅት እያደረጉ ነው። መላው ኢትዮጵያ ሕዝብ፣ መላው ጎረቤት ሀገር ሕዝቦች፣ በዓለም የሚገኙ ሁሉም ቱሪስቶች፣ የኢትዮጵያውያንና ትውልድ ኢትዮጵያውያን በዚህ የጥምቀት በዓል እንዲታደሙ በቂ ዝግጅት ያደረግን መሆኑን በዚህ አጋጣሚ ማፍሰር ፈልጋለሁ።
የጥምቀት በዓል በተባበሩት መንግስታት የባህል የሳይንስና የትምህርት ተቋም ዩኔስኮ በሰው ልጅ ወካይ የማይዳሰስ ቅርስ ሆኖ ታህሳስ 1 ቀን 2012 ዓ.ም ተመረጠ መመዝገቡ ይታወሳል። ዘገባው የኢዚያ ነው። ከውጭ መረጃ ምንጭ ወዳገኘናቸው ዘገባዎችን የምንሻገረው ሀብታም ሀገራት ለመላው ህዝባቸው የኮሮና ቫይረስ መከላከያ ክትባት አዳርሰው የአፍሪካ ክትባቱን ለማግኘት መዘግየት የዓለምን የሞራል ውድቀት ሊያመላክት እንደሚችል አህጉራዊው የበሽታ መከላከያ ተቋም አስገነዘበ። የአፍሪካ የበሽታ መከላከያና መቆጣጠሪያ ማዕከል ኃላፊ ዶክተር ጆን ኬንግሶንግ አፍሪካም የኮሮና ቫይረስ መከላከያ ክትባትን በሚያዚያ ለመስጠት ዘመቻ እንደምትጀምር ያላቸውን ተስፋ ገልጸዋል። እርሳቸው እንደሚሞግቱት ክትባቱን ለማግኘት በጣም ረጅም መንገድ መጠበቁ ቫይረሱ በፍጥነት እንዲሰራጭ እድል መስጠትና የወረርሽኙ ሁለተኛ ዙር የከፋ ጉዳት እንዲያደርስ መፍቀድ ነው ብለዋል። ክትባቱ መዘግየት የለበትም፣ አሁን ልናገኘው ይገባል ያሉት ኃላፊው የክትባቱ አለመገኘትና የገንዘብ እጥረት በአፍሪካ የኮሮና ቫይረስ ክትባትን ለማዳረስ በተያዘው እቅድ ላይ የተጋረጡ መሰናክሎች መሆናቸውን አልሸሸጉም። አፍሪካ መሰናክሎቹን ለማለፍ ጥረት እያደረገች ሲሆን በዓለም ጤና ድርጅት ከተመሰረተው ከኮቫክስ ጥምረት ጎን ለጎን በአፍሪካ ህብረት የወቅቱ ሊቀመንበር አስተባባሪነት የተመሰረተው ግብረ ኃይል የበኩሉን ጥረት እያከናወነ ነው ብለዋል። የታዳጊ ሀገራት የክትባቱን ለማግኘት አንድ ዓመት ሊወስድባቸው እንደሚችል እየተገለጸ ነው የሚገኘው። እንደ አሜሪካና ካናዳ ያሉ ጥቂት ሀገራት ከዓለም ህዝብ 14 ከመቶን የያዙ ሲሆን 53 ከመቶ ክትባቱን የተቆጣጠሩ ናቸው። በሌላ በኩል የፋይዘር ባዮቴክ የኮሮና መከላከያ ክትባቶች በአጣዳፊ ሁኔታ ጥቅም ላይ እንዲውሉ የዓለም ጤና ድርጅት ፍቃድ ሰጠ። ይህም ሀገራት የየራሳቸውን ፍቃድ አሰጣጥ እንዲያፋጥኑ ያግዛል ነው የተባለው። ከደህንነቱና ከፈዋሽነቱ በተጨማሪ ቅድሚያ ለሚሹ የህብረተሰብ ክፍሎች ሊደርስ ይገባልም ተብሏል። ለታዳጊ ሀገራት ክትባቱን ተደራሽ ለማድረግ ለተመሰረተው የክትባት ጥምረት ኮቫክስ ድጋፍ እንዲሰጥም ጥሪ ቀርቧል። አሁን ላይ በርካታ ተቋማት አስተማማኝ የኮሮና ቫይረስ መከላከያ ክትባት ለማግኘት መጠነ ሰፊ ጥረትና ምርምር ከማድረግ አልፈው በተወሰኑ የዓለም ሀገራት ጥቅም ላይ እንዲውል አስችለዋል። ምንም እንኳን ፍትሐዊ ተደራሽነቱ አሁንም ጥያቄ እየተነሳበት ቢሆንም ሮይተርስ እንደዘገበው ቻይና ከቱርክ ጋር በወንጀል የተጠረጠሩ ግለሰቦችን አሳልፎ ለመስጠት የገባቸውን ስምምነት አጸደቀች። ቤጂንግ በፈረንጆቹ የዘመን አቆጣጠር በ2017 ከቱርክ ጋር የገባቸውን ስምምነት በማጽደቅ ገቢራዊ እንዲሆን መወሰኗን የተገለጸው የቻይና ፓርላማ በድረገጹ ባሰፈረው አጭር መግለጫ እንዳመላከተው በፓርላማው የብሔራዊ ሸንጎ ቋሚ ኮሚቴ በወንጀል የተጠረጠሩ ግለሰቦችን አሳልፎ ለመስጠት ከቱርክ ጋር የተደረሰውን ስምምነት ማጽደቁን ገልጿል። ስምምነቱን የቱርክ ፓርላማ እስካሁን ያላጸደቀው ሲሆን ሙሉ በሙሉ ተግባራዊ ለመሆን የግድ በአንካራ በኩል መጽደቅ ይኖርበታል ነው የተባለው። የቱርክ የውጭ ጉዳይ ሚኒስትር የተደረሰው ስምምነት የትኛውንም ወገን ሊያሳስብ አይገባም ብሏል። የውጭ ጉዳይ ከፍተኛ ባለሙያዎች ሁለቱ ሀገራት የደረሱት ስምምነት በጥርጣሬ የሚታይ ሲሆን በተለይ ቻይና በስደት በቱርክ የሚኖሩ አብዛኛዎቹ እስልምና እምነት ተከታይ የሆኑ የቻይና የዊጋ ማህበረሰብ አባላትን ለማጥቃት ልትጠቀምበት ትችላለች የሚል ስጋት አለን ብለዋል። በቱርክ 50 ሺህ ገደማ ቻይናውያን የዊጋ ማህበረሰብ አባላት እንዳሉም ነው የሚገመተው። ቻይና በሰሜን ምዕራብ ሺንጃን ግዛት ነዋሪ የሆኑትን 1 ሚሊየን ገደማ የዊጋ ማህበረሰብ አባላትን ማጎሪያ በማዘጋጀት የሶሻሊዝም ርዕዮተ ዓለምን እንዲቀበሉ በኃይል እያስተማረች ነው በሚል ትከሰሳለች። ምንም እንኳን ቻይና ክሱን ሐሰት ብላ ብታስተባብለውም መቀመጫውን በጀርመን ያደረገው የቻይና የዊጋ ማህበረሰብ ምክር ቤት የቱርክ መንግስት ከቻይና ጋር የደረሰውን በወንጀል የተጠረጠሩ ግለሰቦችን አሳልፎ ለመስጠት የሚረዳ ስምምነት እንዳያጸድቅ መማጸኑን ኤኤፍፒ ዘግቧል። የአፍሪካ አህጉራዊ ነጻ የንግድ ቀጠና ተግባራዊ መሆን ከ100 ሚሊዮን በላይ አፍሪካውያንን ከድህነት ለማላቀቅ ኃይል እንደሚኖረው የዓለም ባንክ አስታወቀ። አፍሪካውያን ብሔራዊ የመጣኔ ሀብታቸውን መጠን በማስተሳሰር አህጉሪቱን ወደ ተፋጠነ ኢንዱስትሪ ልማት ጉዞ ማስገባት እንዳለባቸው የንግድ ቀጠና ዋና ጸሐፊ ዋምኬሌ ሜኔ አስገንዝበዋል። ይህ ደግሞ በ14 ዓመታት ውስጥ የአፍሪካን የእርስ በርስ የንግድ ልውውጥ በጥፍ በማሳደግ እሴት የተጨመረባቸውን ምርቶች መጠን ከፍ ለማድረግ አጋዥ ይሆናል ነው የተባለው። ነጻ የንግድ ቀጠናው ተግባራዊነት ከ100 ሚሊየን በላይ አፍሪካውያንን ከድህነት ለማላቀቅ ኃይል ከመሆን ባለፈም
76 ቢሊዮን ዶላር ሀብት በተቀረው ዓለም መጣኔ ሀብት ላይ እንደሚጨምርም ነው የዓለም ባንክ ያስታወቀው። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በበኩላቸው አህጉራዊው ነጻ የንግድ ቀጠና ዘላቂ የልማት ግቦችን በተቀመጠው ጊዜ ለማሳካት ወሳኝ አቅም እንደሚኖረው ተናግረዋል። ምቹ የንግድ አካባቢን በመፍጠር የምግብ ዋስትናን በማረጋገጥ በተለይም ለሴቶችና ለህፃናት ለወጣቶች የስራ ዕድል በማመቻቸት የማትበገር አማራጮች የበረከቱባትና የበለጸገች አፍሪካን እውን ለማድረግ ያስችላል ብለዋል። የገቢ መመጣጠንን እውን ለማድረግ መሰረት ከመሆን አልፎ ተወዳዳሪነትን ያጠናክራል የተባለው የአፍሪካ ሀገራዊ ነጻ የንግድ ቀጠና 54 የአፍሪካ ሀገራት የፈረሙበት ሲሆን ከዚህ ውስጥ 33ቱ አጽድቀው ተግባራዊ አድርገውታል። የኡጋንዳ ብሮድካስቲንግ ኮርፖሬሽን እንደዘገበው ደግሞ ከ40 በላይ ሀገራት ያላቸውን አማራጭ በሰነድ አጠናቅረው አቅርበዋል። በቀጣይ ደቂቃዎች ደግሞ ስፖርታዊ መረጃዎችን እናንተ ይሻገራሉ። በረከት አለባቸው መረጃዎቹን ሊያቀርብልን እዚህ ስቱዲዮ እየጠበቀን ነው። በረከት እንደምናመሸ እንደምናመሸ ጌታቸው ይመስገናለን። ወደ መረጃው አለፍ። አመሰግናለሁ። መልካም።